ሰላም እንዴናችሁ በዚህ ቻፕተር ደግሞ የምናየው ቻፕተር 2 ኮንሰፕት ኦፍ ኢንክሉዥን የሚለውን ይሆናል። ያካቶ አካቶ የሚለው ኢንክሉዥን ማለት አካቶ ወይም የጋራ ማጋራት ማለት ነው። ሶ ኢንክሉዥን ኢን ኤዱኬሽን ኦር ሰርቪስ ሪፈርስ ቱ ዋት ኢትስ አን ኦንጎይንግ ፕሮሰስ ኤዱኬሽን ሰርቪስ ፎር ኦል ሂውማን ቢንግስ። ኦንጎይንግ ማለት ቀጣይነት ያለው የትምህርት ወይም የአገልግሎት አሰጣጥ ነው የሚለው። ኢንክሉዥን የምንለው ደግሞ ምን መድሎ የሌለበት ማለት ነው። ሶ ኢንዠር ዘ ሪስፔክቲንግ ኦፍ ዳይቨርሲቲ ኤንድ ዘ ዲፍረንት ኒድስ ኤንድ አቢሊቲስ ካራክተሪስቲክስ ኤንድ ለርኒንግ ኤክስፔክቴሽንስ ኦፍ ዘ ስቱደንትስ ኤንድ ዘ ኮሚኒቲ ነው። ይህ እንግዲህ ምንድን ነው ኢንክሉዥን ኤዱኬሽን ወይም ሰርቪስ ምንለው ኢንዡር ያደርጋል ወይም ያሳድጋል ወይም ዲቨሎፕ ያደርጋል። ምን ሪስፔክቲንግ ኦፍ ዳይቨርሲቲ ሪስፔክቲንግ ኦፍ ዳይቨርሲቲ የምንላቸው ልዩነትን ማክበር ማለት ነው። the different needs and abilities characteristics የተለያየ ፍላጎቶችን አቅሞችን አቢሊቲዎችን ካራክተሪስቲክስ ባህሪዎችን and learning expectations of the students and the communities ነው የሚለው። እነዚህ ነገሮች ሪስፔክት ኦፍ ዳይቨርሲቲ የምንላቸው በጣም ለማሳደግ ወይም ኢንሹር ለማረጋገጥ ይጠቅማል። ዌልካሚንግ ኦፍ ኦል ስቱደንትስ ትሩ አድሬሲንግ ኤንድ ሪስፖንዲንግ ዜር ስፔሻል ኤዱኬሽን ላይቭ እንዴት ነው ሁሉም ኤዱኬሽን ሁሉንም ተማሪዎች ዌልካም ለማለት ወይም ጀስት ከሁሉም ተማሪዎች ጋር ለመግባባት አድሬስ ለማድረግ ሪስፖንድ ለማድረግ በጣም ይጠቅማል። ኤሊሚኔቲንግ ኦል ፎርም ኦፍ ዲስክሪሚኔሽን ወይም ማግለልና መድሎችን ለማስቆም ይጠቅማል። ኢንክሉሲቭ ሰርቪስ ምንለው አት ኤኒ ሌቭል ኦር ኳሊቲ ፕሮቪዥንስ ዊዛውት ዲስክሪሚኔሽን ኦር ፓርሻሊቲ ቢያዝ ሚቲንግ ዘ ዳይቨርስ ኒድ ኦፍ ፒፕል ነው። ኳሊቲ ፕሮቪዥን ነው ወይም ምንም በቃ ጥራት ያለው ሰርቪስ ያለምን ማግለልና መድሎ ወይም ያለምንም ሙስና ለማህበረሰቡ ማደረስ ወይም ለህዝቡ ማድረስ ማለት ነው። ሶ ኢንክሉዥን ኢዝ a process of increasing all persons participation in learning, employment, service, culture and communities and reducing exclusion at all social contexts ነው። እንግዲህ ኢንክሉዥን ምንለው ምንድነው? ፕሮሰስ ነው፣ ሂደት ነው። ምን ማድረግ የሁሉም ሰው ተሳትፎ መጨመር በምን በትምህርት በስራ በአገልግሎት በባህል በማህበረሰቡ እና ደግሞ ምን ማግለልና መድሎን ወይም እነዚህ መቀነስ ማለት ነው። ኤክስክሉዥን ወይም ማግለል ማህበረሰብ ማግለልን ማስወገድ የሚለውን ይዛ ማለት ነው። it tries to find to enable communities systems and structures in all culture and context to combat or struggle discrimination, celebrate diversity, promote participation and overcome barriers to learning and participation for all people ነው የሚለው። ምን ለማድረግ ኢናብል ለማድረግ ኮሚኒቲዎችን ማህበረሰቡን የሚቻል ለማድረግ ወይም የተሻለ ለማድረግ እንዲህ ደግሞ ካልቸርና ኮንቴክስቱን በቃ እነዚህ ዲስክሪሚኔሽን የምንለው ማግለልና መድሉን ለመዋጋት እንዲሁ ደግሞ ሴሌብሬት ለማድረግ ዳይቨርሲቲ ወይም ልዩነትን ለማክበር ለመከባበር ፕሮሞት ፓርቲሲፔሽን የህዝቡን የማህበረሰቡን ተሳትፎ ለመጨመር የመማርና የተሳትፎ የህዝቡን ተሳትፎና የመማር ፕሮሞት ለማድረግ ወይም ለማሳደግ የሚጥር ነው ማለት ነው። ሶ the above definitions has the following component concept about learners እንግዲህ ለርነሮች ወይም ተማሪዎች የሚማር አካል education is a fundamental human right for all people ነው። ማንም ሰው የመማር መብት አለው ነው የሚለው። learning begins at birth and continues through life ነው። የሰው ልጅ እንግዲህ ትምህርትን ሲወለድ ጀምሮ ከዛ እስኪሞት ድረስ ይማራል ማለት ነው አይደል? all children have the right to education within their own community ማንኛውም ማህበረሰብ በማንኛውም ሰው በማህበረሰብ ውስጥ የመማር መብት አለው። everyone can learn and any child can experience difficulty in learning, right? everyone can learn and any child can experience difficulty in learning ነው። all learners need their learning support child focused teaching benefits all children ነው የሚለው። concept about the educational system and skill concepts about the educational system and school የሚለውን ስናይ የትምህርት ማስተማር ሂደቱና ትምህርት ቤቶች የሚለውን ነገር ስናይ it's broader than formal schooling ነው።
ፎርማል ስኩሊንግ ከምንለው ብሮደር ነው፣ ሰፋ ያለ ነው። ኢትስ ፍሌክሲብል ሪስፖንሲቭ ኤዱኬሽናል ሲስተም ነው። ፍሌክሲብል የሆነ ወይም ሪስፖንሲቭ ኃላፊነት የሚሰማ ወይም ለሁሉም ፍሌክሲብል የምንለው ምንድን ነው? ለሁሉም ተዳራሽ የሆነ ማለት ነው። ለምሳሌ ሁሉም ሰው የተለያየ ኒድ አለው። ለምሳሌ እናንተ ዲፓርትመንት ስትመርጡ በዩኒቨርሲቲያችሁ ለምሳሌ ሁሉም ተማሪዎች የሚፈልጉት አይነት ዲፓርትመንት ማለት ካለ ይሄ ፍሌክሲብል እንለዋለን። ወይም ተማሪው እያንዳንዱ የሚፈልገው የትምህርት የመማርና የማስተማር ዘዴ ሊሆን ይችላል። ልክ እንደዚህ አይነት ነገሮች ተደራሽ ከሆነ ኢትስ ፍሌክሲብል እንላለን። ሪስፖንሲብል የምንለው ደግሞ ኃላፊነት የሚሰማው አይነት ኤዱኬሽናል ሲስተም እንዲኖር፣ ለምሳሌ መምህር የማስተማር ግዴታውን፣ ማኔጅመንት ማኔጅ የማድረገውን ስራውን ጀስት ልክ እንደዛ ተማሪም የመማር ግዴታውን የሚወጣ ወይም ሪስፖንሲቭ የሆነ ኤዱኬሽናል ሲስተም እንዲኖር። ሌላ ደግሞ ኢት ክሬትስ ኢናብሊንግ ኤንድ ዌልካሚንግ ኤዱኬሽናል ኤንቫይሮንመንት፣ እንዲህ ደግሞ ኢናብል የሚያደርግ ወይም የሚቻል እና ሁሉንም በቃ የሚቻል የሚያደርግ ወይም ሁሉንም ተቀባይ የሆነ የትምህርት ቦታ ለማድረግ። ኢት ፕሮሞትስ ስኩል ኢምፕሩቭመንት ሜክስ ኢፌክቲቭ ስኩል and also concept about diversity and discrimination የሚለውን ስናይ ደግሞ what are the concepts የሚለውን ስናይ it promotes combating discrimination and exclusion pressure at any social sector ነው። ፕሮሞት ያደርጋል combating discrimination and also ይሄ ማለት combating discrimination ማለት ማግለልና መድሎን መዋጋት እና ደግሞ exclusionary pressure የምንላቸው ወይም የማግለል ግፊቶችን ምን ማድረግ ማስወገድ ማለት ነው። and also it enables responding to or acceptance of diversity as a source not as a problem። እንግዲህ ዳይቨርሲቲ ወይም ልዩነትን ልክ እንደ ሪሶርስ እንደ ሀብት እንጂ እንደ ችግር አለመቁጠር። it prepares learners for an inclusive social that respect and value difference ነው። ለርነሮች ምን እንዲሆኑ ኢንክሉሲቭ ሶሳይቲ እንዲሆኑ ወይም የሪስፔክት እና ቫልዩ እንዲያደርጉ ምናቸውን ዲፍረንሳቸው ልዩነታቸውን እንዲያከብሩና ቫልዩ እንዲሰጡ ዋጋ እንዲሰጡት ማለት ነው። what are the concepts about process to promote inclusion? inclusion ፕሮሞት ለማድረግ ምን አይነት ፕሮሰስ መከተል አለብን የሚለውን ስናይ it helps to identify and overcome barriers to participation and exclusionary pressures። እንግዲህ ፕሮሰሱ ፕሮሞት ኢንክሉዥን ለማድረግ ሂደቱ ምንድነው? አይደንቲፋይ እንድንለይና ኦቨርካም እንድናደርግ ወይም እንድናስተካክላቸው ምኖችን ባሪየሮች ወይም እነዚህ እንቅፋቶች በምን በተሳትፎና በእነዚህ ተሳትፎ ላይና ምን የማግለልና መድሎ የሚያደርሱ ነገሮችን ኦቨርካም እንድናደርግ ማለት ነው። ወይም እንድንለያቸው ምን አይነት ፕሮብለም ነው እንዲያጋጥም የሚችል የሚለውን ነገር ወይም ኤክስክሉዥናሪ ፕሬዠር የምንላቸው ደግሞ የማግለል ግፊቶች እነሱን ለይቶ ለማውጣት እና ለመከላከል በፓርቲሲፔሽናችን ላይ ምን አይነት ችግሮች ናቸው እየተፈጠሩ ያለው የሚለውን አይደንቲፋይ አድርጎ ኦቨርካም ለማድረግ ማለት ነው። and also it increase real participation for all collaborations partnership between all stakeholders increase real participation ተሳትፏችንን ለመጨመር ይጠቅማል ማለት ነው። so what are the concept about resource ምንለውን ደግሞ ስናይ so it promotes unlocking and fully using local resource, redistributing existing resource. It helps to perceive people or children, maybe parent, maybe teacher, members of marginalized groups, it's as a key resource, right? ሰዎችን ልክ እንደ ዋና ምንጭ እንድንቆጥር it helps to use appropriate resources and support within school and at local level for the need of different children, right? እንዲሁ ደግሞ ፕሪንሲፕልስ ኦፍ ኢንክሉዥን የሚለዎችን ስናይ ደግሞ the fundamental principles of inclusion is that all persons should learn, work and live together wherever possible. yes ማንም ሰው ምን መሆን አለበት? መማር፣ መስራት፣
መኖር በጋራ የመኖር የመስራት መብት አለው የሚል ነው ማለት ነው። ሶ ሪጋርድለስ ኦፍ ኤኒ ዲፊካልቲስ ኦር ዲፍረንስ ዛት ሜይ ሃቭ ምንም አይነት ልዩነትና መድሎ ሳይደረግበት ማለት ነው። ሶ ኢንክሉሲቭ ኤዱኬሽን ኤክስተንድ ቢዮንድ ስፔሻል ኒድ አራይዚንግ ፍሮም ዲስአቢሊቲስ ኤንድ ኢንክሉድ ኮንሲደሬሽንስ ኦፍ አዘር source of disadvantage and marginalization such as gender, poverty, language, ethnicity, and geographic location እነዚህ አይነት ባሪየሮች ወይም ፕሮብለሞችን እንዲህ ማለት ኒድ አራይዚንግ ፍሮም ዲስአቢሊቲ ወይም ከነዚህ አካል ጉዳተኛ የምንላቸው ፍላጎት ከማሟላትም አልፎ ምን ሊል ይችላል እነዚህ ማርጂናላይዜሽን የምንላቸውን ወይም ጀንደር ፖቨርቲ ላንጉጅ ኢትኒሲቲ ኤንድ ጂኦግራፊ ሎኬሽን የምንላቸውን መጥፎ ድርጊቶች መጥፎ ነገሮች ለማሻሻል ኦቨርካም ለማድረግ ይጥራል ነው የሚለው። ሶ ኢንክሉዥን ኢምፕላይስ what transition or change from separate segregated learning and working environment for person with disability to community based system እንግዲህ ኢንክሉዥን የምንለው ከምን ከሰፓሬት ወይም ሰፓሬትድ ሆኖ ከሚኖር segregated ከሆነ ለርኒንግ ከወርኪንግ ኢንቫይሮንመንት ተምን ወደ ምን መምጣት ነው ወደ ኮሚኒቲ ቤዝድ ሲስተም መምጣት ነው ወይም ብቻውን ከመስራት ወደ በጋራ መስራት ብቻ ከማደግ ወደ ጋራ ማደግ መሆን ማለት ነው። So furthermore, UNESCO has provided for inclusion principle that support inclusive practice. This includes በዩኒስኮ እንግዲህ የወጡ 4 ፕሪንሲፕሎች ናቸው ኢንክሉሲቭ ፕራክቲስን ዲቨሎፕ ለማድረግ የሚጠቅሙ ናቸው። የመጀመሪያው ኢንክሉዥን ኢዝ ፕሮሰስ ነው ይለዋል። ኢንክሉሲቭ ምንለው አካታችነት ምንለው ሂደት ነው የሚለው ኢትስ ኔቨር ኤንዲንግ የሚያቆም አይደለም ላይፍ ሎንግ ነው ማለት ነው። ኢትስ ቱ ሪች ቱ ፋይንድ ቤተር ዌይ ኦፍ ሪስፖንዲንግ ቱ ዳይቨርሲቲ inclusion is concerned with the identification and removal of barriers and that hinders the development of persons with disability inclusion ምንለው አይደንቲፋይ ማድረግ ነው እና ደግሞ ሪሙቭ ማድረግ ነው ምኖችን እንቅፋቶችን that hinders the development of person with disability hinder የሚያደርጉ ወይም ወደ ኋላ የሚጎትቱ ባሪየሮችን እንቅፋቶችን ኦቨርካም ማድረግ ነው ማለት ነው። Inclusion is about the presence, participation and achievement of all people or person. Inclusion ምንለው እንግዲህ presence ነው ወይም participation ነው achievement ነው ሁሉም ማህበረሰቦች ምን መሆን አለባቸው ፕሬዘንት ማድረግ አለባቸው ዲሳብል ሊሆን ይችላል ዲስክሪሚኔትድ የሆኑ ሊሆን ይችላሉ ፕሬዘንት ማድረግ አለባቸው ፓርቲሲፔት ማድረግ አለባቸው ደግሞ አቺቭ ማድረግ አለባቸው ሁሉም በጋራ ፕሬዘንስ ምንለው ማንኛውም ሰው መገኘት መሳተፍ አለበት የሚለውን ነገር ለማለት ነው። presence concerned with wherever persons are provided and how reliable dependable and punctuality they attend. So participation ምንለው ደግሞ must incorporate the view of learners or workers የፓርቲሲፔሽን ወይም ተሳትፎ ምንለው የህዝቦቹ ወይም የተማሪዎች ሊሆን ይችላል ወይም የሰራተኞች ምን አስተሳሰብ ወይም እይታ ተቀባይነት ወይም ማግኘት አለበት። አቺቭመንት ምንለውስ ምንድነው አውትካም ነው ወይም ሪዛልት ነው አይደል አውትካም ኦፍ ለርኒንግ አክሮስ ዘ ካሪኩለም ነው ኖት ጀስት ቴስት ኤንድ ኤግዛም ሪዛልት አቺቭመንት ምንለው ውጤት ምንለው አይነት ነገር ነው። ሶ inclusion invokes or raises a particular emphasis on those who may be at risk of marginalization, exclusion or underachievement. What are the rationales for inclusion ምንላቸው የኢንክሉዥን ያስፈልገበት ምክንያቶች ማለት ነው። The major one includes educational, social, legal, economic and inclusive society building foundation ናቸው። ራሽናል የምንላቸው በትምህርት በማህበረሰብ በህግ በኢኮኖሚ ላይ በእነዚህ ያስፈልጋል። ሶ ኤዱኬሽናል ፋውንዴሽን የሚለው children's do better academically, psychologically, socially inclusive setting ነው። ዋና የኤዱኬሽናል ፋውንዴሽን የምንላቸው ተማሪዎች ጥሩ የሆነ ውጤት ወይም በጥሩ እንዲሰሩ በትምህርታቸው
በሳይኮሎጂካሊ ሶሻሊ ስንል ማህበረሰቡ ጋር ያላቸው ኢንተራክሽን፣ ሳይኮሎጂካሊ ያላቸው ዌልቢንግ፣ አካዳሚካሊ ያላቸው አቺቭመንት ጥሩ እንዲሆን ነው። ሞር ኤፊሽንት ዩዝ ኦፍ ኤዱኬሽናል ሪሶርስ፣ ዲክሪዝ ድሮፕ አውት ኤንድ ሬፒቴሽን፣ እነዚህ የመውደቅና የመደጋገም የምንላቸውን ለመቀነስ። ቲቸርስ ኮምፒተንሲ ዘ ኖሌጅ ስኪል ኤንድ ኮላቦሬሽን ሳቲስፋክሽን፣ ኮምፒተንሲ ነው የእውቀት የስኪል ኮላቦሬሽን ሳቲስፋክሽን ማግኘት። ሶሻል ፋውንዴሽን የምንለው ደግሞ ሰግሪጌሽን ቲችስ ኢንዲቪድዋልስ ቱ ቢ ፌርፉል ኢግኖራንት ኤንድ ብሬድ ታይፕ ፕሪጁዲስ። እነዚህ በማህበረሰቡ ደግሞ ያሉ ፋውንዴሽኖች ስናይ ሰግሪጌሽን ወይም የተለያየ አሁን የማይቀራረብ ማህበረሰብ ወይም ግለሰብ ሊሆን ይችላል። ምንድነው ይፈራል፣ ፊርፉል ኢግኖራንት ይሆናል፣ በቃ ብሪድ ይሆናል። right so all individuals need an education that will help them develop relationship and prepare them for life in the wider community። እንግዲህ ሁሉም ማህበረሰብ ምን መማር አለበት? ትምህርት መማር አለበት። ምን ዲቨሎፕ እንዲያደርግ ሪሌሽን ወይም ከማህበረሰቡ ጋር ያለውን ኢንተራክሽን ወይም ቁርኝት እንዲጨምር በጋራ ከኮሚኒቲ ዋይደር የሆነ ኮሚኒቲ ለመፍጠር ማለት ነው። ሶ ሌጋል ፋውንዴሽን ስናይ ደግሞ ሌጋሊ ደግሞ ስናይ ኦል ኢንዲቪድዋልስ ሃቭ ዘ ራይት ቱ ለርን ኤንድ ሊቭ ቱጌዘር ነው። ማንም ሰው የመማርም አብሮ የመኖርም መብት አለው አይደል? ሂውማን ቢንግስ ሹድ ኖት ቢ ዲቫሉድ ኦር ዲስክሪሚኔትድ ኤክስክሉድድ ኦር ሴንት አዌይ ቢኮዝ ኦፍ ዜር ዲስአቢሊቲ። አንድ ሰው አካል ጉዳተኛ ስለሆነ ወይም ከሆነ ማህበረሰብ ስለመጣ ምን መሆን የለበትም? ዲቫሉድ ወይም ክብሩ መቀነስ የለበትም። ዲስክሪሚኔት መሆን የለበትም ወይም ከማህበረሰብ መገለል የለበትም። ኤክስክሉድ መሆን የለበትም ነው የሚለው። there are no legitimate reason to separate children for their education right legitimate የሆነ ሪዝን የለም to separate children for their education። ኢኮኖሚካል ፋውንዴሽን አለ። inclusive education has economical benefit both for individuals and for society right በማህበረሰቡ ሆነ በግለሰቡ ላይ ጥቅም አለው። ኢኮኖሚክ የሆነ ቤኔፊት አለው አይደል? so inclusive education is more cost effective than the creation of special school across the country. children with a disability go to a local school። እንግዲህ እነዚህ children with disability የምንላቸው ወይም አካል ጉዳተኞች ወደ ትምህርት ቤት ይላሃዳሉ ነው የሚለው። so better employment and job creation opportunities for people with disability ልክ እንደዛ አይነት ነገር። so foundation for building inclusive society የምንላቸው so what are the foundations የምንላቸው formations of mutual understanding and appreciation of diversity ነው። ሙቹዋል የሆነ አንደርስታንዲንግ ወይም የጋራ መተጋገዝ ስሜትን የመረዳዳት ወይም አፕሪሺዬሽን ኦፍ ዳይቨርሲቲ ወይም ልዩነትን የማድነቅ ክህሎታችን ለመጨመር ቢልዲንግ አፕ ኢምፓቲ ኤንድ አንደርስታንዲንግ ቶለራንስ ኤንድ ኮኦፕሬሽን የሆነ በማህበረሰቡ ላይ ኢምፓቲ ወይም የሰዎችን ኢምፓቲ ማለት የመተዛዘን አይነት መረዳዳት አይነት ቶለሬት መደረግ መቻቻል አይነት ኮኦፕሬት ማድረግ በጋራ የመስራት ክህሎታችን እንዲያድግ ፕሮሞሽን ኦፍ ሰስቴኔብል ዲቨሎፕመንት ወይም በአጠቃላይ ምንድነው እድገትን ለማምጣት ነው አይደል? ሌላ ኦሪጂንስ ኦፍ ኢንክሉሲቭነስ የሚለውን በቀጣይ ቪዲዮ የምናየው ይሆናል።